አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ እግዚአብሔር ልጆች፣ በክርስቶስ ዘመዶቼ እንደምን አላችሁ? ሁሉን የሚችል አምላክ ስሙ ብሩክ ምስጉን ይሁን። ዛሬ የቆላሲስ መልእክትን ማጠቃለያ ነው የምንማረው። እግዚአብሔር አነሳስቶ ስላስጀመረን ደግሞ ስለሚያስፈጽመን ክብር ይግባው። የመጨረሻው የምዕራፍ አራቱ ሀሳብ ቁጥር 11 ላይ ነበር የቆምነው። ከተገረዙት ወገን ያሉት አብሮ ከኔ ጋር የታሰረ አርስጥሮኮስ፣ የበርናባስም የወንድሙ ልጅ ማርቆስ፣ ኢዮስጦስም የተባለ ኢያሱ ሰላምታ ያቀርቡላችኋል። እንግዲህ አብረውት ከነበሩ ቅዱሳን ረዶቹ አገልጋዮቹ እየጠቀሰ እዚህ ላሉት ቆላሲስ ላሉት ቤተክርስቲያን ሰላምታ እንደላኩ ይናገራል። አርስጥሮኮስ በሐዋርያት ሥራ ውስጥ ስሙ ሶስት ጊዜ የተጠቀሰ የመቄዶንያ ሰው ነው። የደጋጎቹ በመጽዋታቸው ድሆችን በመርዳታቸው የሚታወቁ የመቄዶንያን አገር ሰው ነበረ። በኤፌሶን ከተማ ቅዱስ ጳውሎስ በሰበከ ጊዜ የሐዋርያት ሥራ 19:29 ላይ ከፍተኛ ችግር ተነስቶ ነበር። በአርጤምስስ አምላኪዎች ዲሜጥሮስ በሚባለው የምንሐስ የብር ሰሪ አንጣሪ ምክንያት ወደ ጣዖት የሚሄደው ሕዝብ እየቀነሰ ወደ ክርስቶስ ሲመጣው ሕዝብ ሲጨምር፣ በዚህ ምክንያት ትልቅ ሁከት ተፈጥሮ ነበር። ጳውሎስ እንዲገደል ሕዝቡ በአመፅ ተነስቶ ነበር። በዛ ጊዜ በዚህ ግርግር ውስጥ ትልቅ ነውጥ ነበር። ሀገረ ገዢዎቹ ገብተው እስኪያበርዱት ድረስ ነገሩ ከባድ ሆኖ ነበር። አብሮት የነበረው ከቅዱስ ጳውሎስ ጋር አርስጥሮኮስ ነበረ። እንግዲህ ከጳውሎስ ጋር የነበረ ሰው ነው። እዚህ ጋም አብሮት በሮም እስር ቤት ውስጥ እያጽናናው እንዳለ ነው። በችግር ጊዜ አብሮ የሚቆሙ ሰዎችን ይወክላል። ሰው የሰዎች ወዳጆች የሚሆኑት በደስታ በተድላ ጊዜ ብቻ ሲሆን ወዳጅ መሆን አይችሉም። ግን ብዙ ጊዜ በችግር ጊዜ አብሮ የሚቆም በችግርሽ ጊዜ አብሮሽ የሚቆምን ሰው ተመልከች ውስጥ እሱ ትክክለኛ ወዳጅ የሚባል ነው። እንግዲህ አሁንም አርስጥሮኮስ ይህንን የመሰለ ሰው ነው። በሮምም እስር ቤት ውስጥ አብሮት ነበረ። በኤፌሶን ግርግር ውስጥም አብሮት ነበር። ሁለተኛ የጠቀሰው ቲቆስ ነው። በግሪክ ከጳውሎስ ጋር የነበረ ነው። የሐዋርያት ሥራ 24 ላይ ይገኛል። ቲቆስ ከጳውሎስ ጋር የተጓዘ ወደ ሮም በሄደ ጊዜ አብሮት የነበረ ነው። ሶስተኛው ማርቆስ የተባለው የበርናባስ ዘመድ ነው። ጳውሎስ እና በርናባስ በመጀመሪያው ጉዟቸው የሐዋርያት ሥራ ስታጠኑ አብረው ይጓዙ የነበሩ በጣም የጊዜ ነበር። ድንቅ ሰው ነው በርናባስ። ስለ በርናባስ የሐዋርያት ሥራ ጥናታችን ላይ በደንብ አይተናል። የማርቆስ የወንድም እሱ አጎቱ ነው፣ ለማርቆስ አጎት ነው። ማርቆስ ደግሞ የዚህ የወንጌሉ ጸሐፊ ነው፣ የማርቆስ ወንጌል ጸሐፊ ነው። እናቱ ማርያም ትባል የነበረች እና በመጀመሪያ በኢየሩሳሌም ቤተክርስቲያን የነበረው በቤቷ ነበር። ያው ህንፃው ስላልነበረ ሰዎች የሚሰበሰቡት በቤት ውስጥ ነበር በዛ ዘመን። እንግዲህ መሀል ላይ ግን ደክሞት መሄድ ፈልጎ በነበረ ጊዜ ጳውሎስ ተቀይሞ አብሮን አይሄድም ብሎ ክርክር ፈጥረው እንደነበረ የሐዋርያት ሥራ ጥናትን 15ኛው ምዕራፍ 8 ስታነቡ ታገኛላችሁ። ነገር ግን በርናባስ በትዕግስት ግድ የለም ጊዜ ያስተካክለዋል፣ ቀን ያስተካክለዋል እያለ ማርቆስን በትዕግስት አብሯቸው እንዲቆይ በማድረግ ዛሬ ማርቆስ ትልቁ ቤተክርስቲያን ትልቁ ወንጌላዊ ከአራቱ ወንጌላት አንዱን የሚጽፍ እንዲሆን አድርጎታል። ይሄ ደግሞ ምንድን ነው የሚያሳየው? ሁልጊዜም ሰዎችን መታገስ እንደሚገባ፣ ዝም ብሎ ተነስቶ ጀጅ እያደረጉ የፈረዱ ማባረር፣ ማስወገድ፣ ይሄ የስንፍናና የመሸነፍ ምልክት ነው። ሰውን እየታገሱ ግን ማባበል፣ መሸከም፣ የራስ ማድረግ እንደሚገባ፣ በዚህ ደግሞ ሰው ገንዘብ ሊሆን እንደሚችል፣ የሚጠቅም ሰው ሆኖ እንደሚቀየር የሚያሳይ ነው የበርናባስ ትዕግስት። ለቤተክርስቲያን የበርናባስ አይነት ትዕግስት ያላቸው አባቶች እና መሪዎች በጣም ያስፈልጋሉ። ምክንያቱም አሁኑ ሰዓት አብዛኛው የቤተክርስቲያን አገልጋዮች በስሜታውያን ሰዎች እየተገፉ ከመስመር ይወጣሉ። የሚታገሱ የሚረጋጉ ነገሮችን የሚያረጋጉ በርናባሳውያን በጣም የሚያስፈልጉበት ዘመን ነው። እንግዲህ እዚህ ጋር በርናባስ የማርቆስ አጎት እንደሆነ ይገልጻል። እሱም ሰላምታ እንዳቀረበላቸው ለቆላሲስ ክርስቲያኖች ጳውሎስ ይነግራቸዋል። ማርቆስም እንዲሁ ሰላም ብለዋል። አሁን እንዳልኳችሁ ነው። ኢዮስጦስም የተባለ ኢያሱ ሰላምታ ያቀርብላቸዋል። ስለ ማርቆስ ወደ እናንተ ቢመጣ ተቀበሉት የሚል ትእዛዝ ተቀበላችሁ። በእግዚአብሔር መንግስት ከእኔ ጋር አብረው የሚሰሩ እነዚህ ብቻ ናቸው፣ እኔንም
አጽናንተውኛል። እንግዲህ አሁን ከላይ እንዳያችኋቸው እነዚህ ትልቅ አገልጋዮች ቲቆስ፣ ናሲሞስ፣ አርስትሮኮስ፣ የበርናባስ ወንድም ማርቆስ፣ ኢዮስጥስም የተባለው ኢያሱ፣ እነዚህ ሁሉ ቅዱስ ጳውሎስን በመከራው ጊዜ አብረውት የነበሩ ያጽናኑት በእስሩ እንዳይከፋው አብረውት የቆሙ ረድ ወይም ተከታዮቹ ናቸው። እንግዲህ እነዚህን ይጠቅስና ማርቆስ ወደ እነሱ ቢመጣ እንዲቀበሉት ይጽፋል። ምክንያቱም ማርቆስ ከዚህ ቀደም ጳውሎስ አልጸንቶ አልተከተለንም ብሎ ሲቆጣበት ያውቁ ይሆን ይሆናል፣ አይታወቅም። ግን ሲመጣ ተቀበሉት በማለት ማርቆስ ወደ እነሱ የሚመጣ መሆኑን እየጠቆማቸው ነው። እኔም አጽናንተኝ ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። በእግዚአብሔር ፍቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለ እናንተ በጸሎቱ ይጋደላል። ኤጳፍራ እንግዲህ ምን አይነት ሰው ነው? በጸሎት የሚተጋ ነው። ኤጳፍራ ሰዎች እግዚአብሔርን ሀሳብና ፍቃድ እየተረዱ እንዲበስሉ የእግዚአብሔርን ፍቃድ የሚረዱ ክርስቲያኖች እንዲሆኑ የሚጸልይ ሰው ነው። ይገርማቸዋል። ይህ ጸሎት ርሱ ክርስቲያኖች በእግዚአብሔር ፈቃድ እንዲመላለሱ ፈቃድ ይሁን ፈቃድ እንዲገባቸው ያለ የሚጸልይ ነው። ይህ ደግሞ ድንቅ ስጦታ ነው። ብዙ ሰዎች የእግዚአብሔር ፈቃድ እንዴት እንደሆነ የማያውቁ ናቸው። በዚህ ምክንያት ግራ ይጋባሉ። ፈቃዳቸው ከእግዚአብሔር ፈቃድ ጋር የተምታታ ይቸገራሉ። እና ኤጳፍራ ይህን ችግር ለማስወገድ በዚህ ጉዳይ ላይ የሚጸልይ አባት ነበረ። እሺ፣ ቁጥር 14 ላይ ስለ እናንተም በሎዶቅያ በኢያራ ከተማም ስላሉት እጅግ እንዲቀና መሰክርለታለሁ። እንግዲህ ኢያራ ሎዶቅያ ናት፣ ዛሬ በቱርክ የምትገኝ ሀገር ናት። ኤጳፍራ በዚያም ስላሉ ክርስቲያኖች አብሮ ጭምር የሚተጋ የሚቀናላቸው፣ የሚናደድላቸው፣ የሚከራከርላቸው አገልጋይ መሆኑን ያሳያል። የተወደደ ባለመድኃኒቱ ሉቃስ ዴማስም ሰላምታ ያቀርብላችኋል። ሉቃስ ያው በዋናነት ባለመድኃኒት ሐኪም ብቻ ሳይሆን የሉቃስ ወንጌልን የጻፈና የሐዋርያት ሥራ መጽሐፍ የጻፈ አብዛኛው የጳውሎስን የአገልግሎት ጉዞዎች የጻፈልን ጸሐፊ ነው፣ ወንጌላዊ ነው። እንደገና ደግሞ ሐኪም ነው፣ መድኃኒትን የሚሰጥ ሐኪም ነው ማለት ነው። አብሮት የነበረው ዴማስ ነው። ዴማስ መንገድ ላይ አቋርጦ መውጣቱን በሁለተኛ ጢሞቴዎስ 4:10 ላይ ይናገራል። አብሮት ከነዚህ ውስጥ አብሯቸው ከነበሩት ውስጥ ዴማስ ጥሎ ይወጣል በተሰሎንቄ። እና ሁልጊዜም አብረውን ያሉ ሰዎች እንደጠበቅናቸው አብረውን ላይሄዱ ይችላሉ። ግን አብረውን አይሄዱም ብለን ጀጅ አድርገን ሰውን መጣል ደግሞ የለብንም። አይጸናም የምንለው ጸንቶ ይጸናል የምንለው ደክሞ ሊገኝ ይችላል። ጳውሎስ ይህንን የሚያሳይን እና ሉቃስና ዴማስም እንዲሁ ለተሰሎንቄ ክርስቲያኖች ሰላምታ መላካቸውን ይናገራል። በሎዶቅያ ላሉት ወንድሞችና ለንፉን በቤቱም ላለች ቤተክርስቲያን ሰላምታ አቅርቡልን። ሎዶቅያ ላሉት ሰላምታ እንዲሰጧቸው ይጠይቃል ቅዱስ ጳውሎስ። እንዲሁም ደግሞ ለንፉ ይሄ በቤቱ ቤተክርስቲያን ነበረች። ያው ቅድም እንደተባለው ሕንፃ ስላልነበራቸው በጥንት ዘመን እና አቂላ ፕርስቅላ በግሪክ በፊልጵስዮስ ማለት ነው እነ ፊሊሞና ጌታው ፊልሞና እንዲሁም ዮሐንስ ወይም የማርቆስ እናት ማርያም ቤታቸውን እንደ ቤተክርስቲያን እንደተጠቀሙበት ሁሉ ይህችም ሎዶቅያም ውስጥ ያለች ቤተክርስቲያን በሎንፉሙ ቤት እንደሆነች እና ሰላምታ ለሱም እንዲገባው ይጠይቃል ቅዱስ ጳውሎስ። ይህች መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ። ያው ብዙ ጊዜ አንድ መልእክት ሲመጣ በዙሪያው ላሉት ሁሉ ከተሞች ተራ በተራ በጉባኤያቸው ላይ እየተነበበ እንዲጠቀሙበት ያደርጉ ስለነበረ ተሰሎንቄ እንደጨረሱ ወስደው ሎዶቅያ ጉባኤ ላይ ጮክ ብለው እንዲያነቡት ነው የሚያሳስበው። ከሎዶቅያም የምትገኘው መልእክት እናንተ ደግሞ አንብቡ። ወደ ሎዶቅያ መልእክት ልኮ ነበረ። በእርግጥ የእሱ መጽሐፍ እዚህ ጋር አዲስ ኪዳን ላይ አልተገኘም፣ ግን ለሎዶቅያ የላከው መልእክት እንዲሁ እነሱ እንዲያነቡ ያው በዛ ዘመን መጽሐፍ ቅዱስ ገና አልተደራጀም እንዳሁኑ እና አንድ ደብዳቤ ከአንድ ሐዋርያ ሲላክ ያንን እያነበቡ ከዛ ከህይወታቸው የሚማሩ ነበሩ። ስለዚህ መጽሐፍ ቅዱስም ሳይኖር ሰዎች ህይወታቸው መርተዋል። መጽሐፍ ቅዱስ ኖሮ ህይወታችንን መምራት ሊያቅተን አይገባም። እግዚአብሔር ልጆች
እንደዚህ እየተቀያየሩ መልእክታትን አንዳቸው ለአንዳቸው መተናነጽያ ይሆን ዘንድ አብያተ ክርስቲያናት ይዋሃሱ ነበር። ለአግሪፓም በጌታ የተቀበልከው አግሎት እንድትፈጸመው ተጠንቀቅበሉልኝ። ያው አግሪፓ ከጳውሎስ ጋር የነበረ በፊልሞናም መልእክት ላይ ቁጥር 2 ላይ ተጠቀሰ እንደ ክርስቶስ በጎ ወታደር ከነ ጳውሎስ ጋር የተቆጠረን ነበር ራሱ ጳውሎስ ይገልጣል። ለሱም በትጋት እንዲያገለግል ወል ወለም ዘለም እንዳይል ዛሬም ለምታገለግሉ ለእናንተ አግሪፓዋን ይሄ መልእክት የክርስቶስ የተቀበላችሁትን አደራ በጥንቃቄ እንድትፈጽሙት እንድንፈጽመው ነው የሚነግረን። በገዛ እጄ የተጻፈ የኔ ጳውሎስ ሰላምታዬ ነው። መጽሐፍ ሲጻፍ በድሮ ዘመን ጻፊዎች ይቀመጣሉ፣ ተናጋሪው ይናገራል። ይጽፉና ልክ ሊያልቅ ሲል ተናጋሪው እንደ ፊርማ በሆነ ሁኔታ በገዛ እጁ የመጨረሻውን ጽሑፍ ይጽፋል። አሁን ጳውሎስ በገዛ እጄ የተጻፈ የኔ ጳውሎስ ሰላምታዬ ነው ብሎ የሚጽፈው ራሱ ነው። በገዛ እጄ የተጻፈ የጳውሎስ ሰላምታ ፊርማና ማተም አይነት ነው። ሰዎች ጳውሎስን ጽሑፍ አይተው ይሄ ጳውሎስ ነው ብለው ያረጋግጣሉ ማለት ነው። ስለዚህ ይሄንን ለማለት ነው። እስራቴን አስቡ ወይም እስራቴን በጸሎት አስቡኝ ከእስራት እንድፈታ ማለቱ ነው። በሮም እስር ቤት 2 ዓመት ታስሮ በነበረ ጊዜ የጻፈው ደብዳቤ ነው። ጸጋ ከእናንተ ጋር አይሆን። ሁልጊዜም ቢሆን የክርስቶስ ጸጋ፣ የመንፈስ ቅዱስ ጸጋ፣ የእግዚአብሔር ጸጋ ህይወታችሁን ይባርክ፣ ይጠብቅ፣ ይመግብ ማለት ነው። ስጦታው ሁሌ ይጠብቃችሁ፣ ስጦታ ሁሌ ይከተላችሁ፣ ስጦታ ሁሌ ይብዛላችሁ፣ ስጦታ ሁሌ እያከበራችሁ በልባችሁ በህይወታችሁ ኑሩ ነው የሚለን። እግዚአብሔር ይመስገን። የተሰሎንቄ መልእክት እዚህ ላይ ይፈጸማል። እግዚአብሔር ሆይ በእውነት እናመሰግናሃለን፣ ጀምረን እንድንፈጽም ስለረዳህንና ስላገስገን ብሩኩን ቃል ለትውልድ እንዲጠቅም አንተ ጊዜና ዕድል ስለሰጠህ ምስጋና ይገባሃል። በዚህ ቃል ህዝብን ባርክ፣ ክርስትንም ቀድስ። አቤቱ ትውልድና ትውልድ የሚማርበት ይሁን። በኢየሱስ ክርስቶስ ስም ስለረዳህን ስለጎበኘህን እናመሰግናሃለን። አቡነ ዘበሰማያት መንፈሳዊ ሰው የሆነ ስንመጣ ማዕበል በህይወታችን በገጠመን ቁጥር የበለጠ ጠንካራ የሆነ እንመጣለን። የውቅያኖስ ዳርቻ ድንጋዮችን ይዋቸው ምን ያህል ጠንካሮች ናቸው። በየቀኑ ውሃ ይመታቸዋል። በየቀኑ ውሃ ይዟቸው ይዞት የሚመጣው ጠጠርና የመሬት አሸዋ ይመታቸዋል። ግን በዛ ውስጥ ግን የበለጠ ጠንካሮችና ደግሞ ሲያዋቸው የሚያምሩ ይሆናሉ። የሰው ልጆች ብዙ ጊዜ የሚዝናኑባቸው ቢቾች እዛ አካባቢ ናቸው። ማዕበል የመታው መሬት ምቹ ነው። ሰው በህይወት ማዕበል እየተመታ ሲመጣ ለቤተሰቡ ምቹ፣ ለቤተክርስቲያን ምቹ፣ ለአገልግሎት ምቹ፣ ለፖለቲካው ምቹ ነው።